በኢትዮጵያ በአብዛኛው የኢትዮጵያ አካባቢዎች የፖለቲካ እስረኞች ተፈተዋል። ትግራይ ክልል ግን አልተፈቱም። የህወሓት መሪዎች የትጥቅ ትግል ለመጀመር ምክንያት የሆነን በሀገሪቱ የብሔር ጭቆና ስለነበረ ነው ይላሉ። በእነርሱም ትንታኔ ጨቋኙ ደግሞ የአማራ ገዥ መደብ ነው ሲሉ በማኒፌስቶቸውም ገልጸውት ነበረ። በእርሶ እምነት በወቅቱ የትጥቅ ትግል ለመጀመር የሚያስችል የብሔር ጭቆና ነበረ ብለው ያምናሉ? በትግራይ የድሮ ያለ አሰራር ነው ያለው። ማሰር ነው፣ መደብደብ ነው፣ የታሰሩም አይፈቱም። እንግዲህ ከዚሁ ጋር እያዥ የምጠይቆት ህወሓት በትግራይ ላይ ሰልፎችን ይጠራል፣ ሲጠራም በሺዎች የሚቆጠሩ ደጋፊዎቹን በአደባባይ ላይ ህዝቡ ወጥቶ በነቂስ ወጥቶ ሲደግፈው እያየን ነው። በተቃራኒው እናንተ ደግሞ ሰልፍ በጠራችሁ ቁጥር በጣም ጥቂት ሰዎች ናቸው ሰልፉን ከእናንተ ጋር የሚቀላቀሉት። ከዚህ የተሻሉ ደጋፊዎችን ማሰባሰብ በትግራይ ለምንድን ነው ያቃተው? አረና የአማራ ገዥ መደብ ሲባል ከድሮ ጀምሮ ከአክሱም ስልጣኔ ጀምሮ የአክሱም ሰዎች ትግራይ ነበሩ አይደለ? እነዚህ ሰዎች አማራ ብለው ነው የሚገልጹ ራሳቸው። ቋንቋቸውም አማራ ነበር፣ አማራ ነው የሚለው። ስለዚህ ይሄ ማንኛውም ገዢ አማራ ነኝ ብሎ ነው የሚገዛው። ለቋርጦስ ነው አቶ ብራ። እንግዲህ ህወሓት በስልጣን ላይ በነበረበት ሰዓት በርካታ ትግሎችን ሲያፈን እንደነበረ ይታወቃል። የኦሮሞ ትግል ብናየው አስቸኳይ ጊዜ አዋጅን እያወጀ ለማፈን ሲሞክር ነበር። ነገር ግን ትግሉ አብቦ የወጣው ሰዎች እየተገደሉ ሰዎች ያንን ነገር እየተቋቋሙ እንጂ ህወሓት ሳያፍነው ቀርቶ አይደለም። ለምንድን ነው በትግራይ መገደልን ህዝቦች የሚፈሩት? በእውነት ለውጡን የሚፈልጉ ከሆነ ከአረና ጎን መቆም የሚፈልጉ ከሆነ በስህተት ነው የተወሰደው። ይህ ከቦ መናገር መደብደብ ማለት አይደለም። ስለዚህ አቶ አብራ የብሔር ጭቆና ካልነበረ ከ60 ሺህ በላይ የብሔር ጭቆና አለ ብለው ትጥቅ ትግሉን ቀላቅለው የነበሩ እና ከ60 ሺህ በላይ ያለቁ ሰዎች ከስረዋል ከንቱ ናቸው ማለት ነው? የባሰ ጥፋት ለሌላ ሰው መሳሪያ ሆነ ህዝብን መበደል ለኔ። ስለዚህ በኢሃደግ በድሮ ኢሃደግ የህወሓት ኢሃደግ የምንለው የኦሮሞ ህዝብ ከተበደለ በጣም ተጠያቂ መሆን ያለበት ኦህዴድ ነው። ምክንያቱም አገልጋይ ነበር ማለት ነው።